ጌታ ሆይ ጌታ ሆይ እባክህ እባክህ ይሄን ነገር ይሄን ነገር ዛሬ ዛሬ እዚህ ቤት እዚህ ቤት መጥቻለሁ መጥቻለሁ ጩኸቴን ጩኸቴን ለቅሶዬን ዛሬ የኔ ቀን ነው ብዬ የመጣው ነገርን ያንን የመጣበት ነገርን ዛሬ ዛሬ የኔ ቀን ነው የኔ ቀን ነው ብዬ ብዬ ደስ ያለው ለጌታ ክብር ጭምጨባ ለታ ደስ ያለው ለጌታ ይገባሃል ክብር ሰይ ሰይ መጣ ኢየሱስ መጣ ገባ ከኔ ቤት ገባ ታሪክን እየለወጠው ደስ አሳጎ ጀማል ታሪክን እየለወጠው ደስ ጆቻቹን ከፋርጉዳ መጣ ኢየሱስ መጣ ሃሌሉያ አሜን ቤትስ እቺ ልጅ እናትና ከትዳር ከመሰረተች በኋላ አንድ ልጅ ወለደች ባሏ ጥሎ ጠፋ እዚህ ነኝ እዛንሽ የሚል ነገር የለም ስለዚህ ቢጸለይላቸውና ወለደች እኔ ባሏ ወለደ ወለገና ማየ ባሏ አንድ ደሞ ነው አይፈልጉም ባልየው ነው የማይፈልገው ነገ ዛሬ ይላል ነገ ዛሬ ይላል አንድ አመት ከምናምን አልፈዋል ምንም ማለት እንትን የላቸው እኔ ዛሬ ጸልያለሁ እቺም ልጅናት በፊት ልጆች ወይም ቤት ማስተዳደራ ነበራቸው ባለቤቷም ስራ ነበራት አሁን ባለቤቱም ስራ የለውም እሷም በእጇ ያለውም ባጀት ጨርሰምን ብላ እነዚህ ማንታ ልጆች ናቸው ምንም ባዶ ናቸው ሁልጊዜ ቤቷ ላይ የድግምት መንፈስ የጥንቆላ መንፈስ አይጦች ቤት ውስጥ እየፈሉ ያስቸግሯታል መኝታ ይከለክላል ምን ያደርጋል ከዛሬ ማታ ጀምሮ በጌታ በኢየሱስም መንፈሱ ይመጣ አሜን ለዚህ ቤት በረከት ይሁን ሲከት ይሁን አሜን እሱ ባሎ ይመለሳ አሜን አንድ ላይ እንደሆናለሁ አሜን ዛሬ ካላውስ ያለው ሙሉ እርቅ ይሆናል አሜን ሌላ ምን አለ እዚህ ውስጥ በዚህ ውስጥ አንድ ትልቅ ከዛሬ 6 አመት በፊት የተሰራ ስራ እዚህ ውስጥ አለ ከዛሬ 6 አመት በፊት ስለ አንተ የጻፍኩት ጽሑፍ አለ ከና ካንተው ፎቶ ጭምር ላውጣ እሺ ደስ ያለው ለጌታ ክብር የኔ መጽሐፍ ነው መጽሐፍ ነው ኢየሱስ ጌታ ነው አሜን ያን ተጻፍኩ እሄኛው የኔ ጽሑፍ ነው የጻፍኩበት ዋና አላማ ቅድም ጳውሎስ ጳውሎስ ነኝ ነኝ ስም ጳውሎስ ነው ጳውሎስ ነኝ ና ሰላም በለ አንተ ጳውሎስ ነህ ጳውሎስ ነኝ ወንጌል ታገለግላለህ አሜን አሜን ገና ፎቶ ሲያሳይ ጌታ ጳውሎስን አሳየኝ እዚህ እግሬ ላይ እዚች ምንድነው እዚህ ላይ ዛሬ ይቀባለሁ ብዬ ጽፌያለሁ ለጌታ ክብር ጭብጨባ ለታ ጉባኤ ደስ ያለው እሰይ ይገባሃል ለታ ይረዳኝ ጌታይ መከራዬን ያስረስ ያሰናቂ ኑሮ ከተቢያና ያነሳ ከንግዲስ በነሳ ሳልሳቀቅ ኖራ ነቀፌታ እጆቻችን ከፋርጉዳሲ ባምላኬ ተመርጫለው ጠላቴ መለሳል የጽዮን ባለ ተስፋ ነኝ የክብር ተሸላ ባባቴ ተመርጫለው ጠላቴ መለሳል የጽዮን ባለ ተስፋ ነኝ የክብር ጨምጨባሲ የረዳኝ ጌታዬ መከራዬን ያስረሳ ያስደናቂ ኑሮዬ ከትቢያ ላይ ያነሳ ከእንግዲህስ በነጻ ሳልሳቀቅ ኖራ ጨምጨባችሁ ለጌታ አገኘሁኝ ብዬ አልፈለደቅም አጣሁኝም ብዬ እስቲ እስቲ ዙር ሲነስ ዙር አንድ ለመጀመሪያ ጊዜ ነው እንደዚህ አይነት ሰው አይቻለቀ ዛሬ ይቀባለው ለምን አባ እሺ እንዴርክ ነገ ሌላ ቦታ ያዙ ቦታ ያዙ ቦታ ያዙ ከተማ ያዙ ከተማውን ሊያዝ ጠንቋዮቹ ጠንቋዮች ይወጣሉ ጌታ እግዚአብሔር ሆይ እኔ እኔ አንተን ይወዳለሁ ይሄ ክፉ መንፈስ ታላቅ ልጅን በቤቴ ነው ምንድነው ማየው
ልጆች በጌታ እንዳይጸኑ ወደ ጌታ እንዳይመለሱ በትለት ያላቅ ልጅ ቀጥሎ ከተማ ላይ ደግሞ አንተ ምትታወቀው ትለፋለህ ትሰራለህ ትደክማለህ አንድ አመት አየው ሁለት አመት አየው አምስት አየው 10 አየው 15 አየው 20 አየው 25 አየው 30 አየው 35 አየው 40 አየው 41 አመት 42 አመት 43 አመት እስያኔ ጂን ዲያርግ 43 አመት ሰርተ ባዶ የቀረሰው ነክ yes left ባዶ የቆሰው ነክ 43 አመት ማምህር ነበርኩ አሁን ጦራታው ብቻል 43 አመት ስንት አመት 43 አመት አስተምራለሁ አሁን ጦራታው ወጥቻለሁ ጉባኤ ለጌታ ክብር ያመጣ ለጌታ ክብር ደስ ያለው ሰው በእግሩ ቆሞ ለጌታ ክብር ይሰጣል ይገባሃል ለታ ሲ የብቻዬ አንተ የብቻዬ የብቻዬ አንተ የብቻዬ ወግማረጌ አንተ ወግማረጌ ወግማረጌ አንተ ጃቹር ከፋርጎና ቺይስ ማንልብ እንደስ ምላለው የተደረገ ሃሌሉያ አሜን ያንተ ስም ያንተ ፎቶ ከነስልክ ያያለው 09 16 01 98 98 ስልኩ አላወጣን ከጌሱ እዚህ ላይ ስልኩ ይያለን እዚህ ስልኩ ይያለን ስልኩን አሳየኝ ስሙን አሳየኝ ጠንቀይ ቤት አሳየኝ የሺ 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 ባለቤቴ ናት ያማታል ያማታል አዎ በጣም ያማታል አዎ ከዚህ ተነስተ ወደ በሳቴ ትፈወሳለች አሜን ለጌታ ክብር ጭምጨባ አለታ ደስ ያለው ይገባሃል ለታ ሰይ ክብር አለው ክብር ተዘመ ዝም ማትበ ነፍሴን ደስታ ጌታ ቀይሯል ማቀንም ቀደ ደስታ ሳተከ ምረቱ በስቶ በፊቱ Hallelujah. Amen. እንኳን ደስ አለ። እንኳን ደስ አለ። አሜን አሜን አሜን። እንኳን ደስ አለ። አሜን። አብራችሁ ብዙ ቆይታችኋል? ከሰው ጋር ስንት ቆይታችኋል? ከየሺ ጋር? አዎ። እሷም almost 1970 ዓመተ ምህረት ነው የተጋባነው። ከዛ ወዲህ ብዙ ቆይታችኋል? ብዙ ቆይተናል። አሁን መቼም ማለት ነው ተፋቱ ያልኩ አይደለም። እኔ ግን ወዲያ አባቷ ጋር ነው የሚሄደው። መጥፎ ምን አሁን ያለበት ከተማው አስቸጋሪ ከተማ በጣም በጣም ያ አባቷም ህይወት አየው መንፈሱን አየው ክዳና ያለው ክብረት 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 በህይወት የሉም ወላጅ አባቷ ናቸው ክብረት እሳቸው አይደለም ለጌታ ክብር ያመጣ ለጌታ ክብር ጉባኤ ደስ ያለው ጭምጨባ ሲ ይገባሃል ለታ ጭምጨባችሁ ለጌታ ያጭን ከፈርጉልኝ ዛሬ ምንጭ ይፈወሳል አሜን ይቀበሉ የመጡ አባት እኛ አባት ናቸው ማዘር እዚህ ቦታ ያለች ጸልይ ለጣላለኝ ባለቤቱ ቢያደረ ጀመረኮ ጌታ በስሙ አሳየኝ በጭቶ አሳየኝ አይዮ ቅድም ሙሉ ስልክ ለጣላ ነበር በኋላ ሰው ደውሎ ሱን እንደ አስጠንቅ ብዬ ነው 16 እና 98 ቢዬ የቀረው ሁለት ዲጂት በጆሮ ነገርኩ ልክ ነው ያለ ቁጥሩ ወደ ቤት ገባው እንትና ያታለው ያም እንም ያ ያልኩሽም ያም ማተላለ ወተቀላ ነው ወደ አባቱ ጋር ሄደ ያን ጊዜ አባቱ ሞቷል መንፈሱ ጋር ነው ሞተ ሁለት ዲጂት ከፋርክ በጌታ እንዲህ ይሆናል አሜን ከዛሬ ማታ ጀምሮ አይደገምም አሜን
ሐዘን አይደገምም አይደገምም ለቅሶ አይደገምም አይደገምም ጭንቀት አይደገምም አሜን ከአባቴ የመጣ አይደገምም አይደገምም ከአያቴ የመጣ አይደገምም አሜን ከእናቴ በኩል አይደገምም አይደገምም ከአባቴ በኩል አይደገምም አይደገምም ከሚስቴ ባል በኩል አይደገምም አሜን እንኳን ደስ አለ አሜን አሜን እንኳን ደስ አለ አሜን እንኳን ደስ አለ አሜን መንፈሱ ይሄ መንፈስ የለመደው ምንድነው ታላቅ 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 የለመደ ነው እህቶቿ ወንድሞቿ ሞቶ አልቋል እሷና ሁለት ልጆች ናቸው የቀሩት ይሄ ነው ጌታ ያሳየኝ አሁን ድጋሜ እሰይ ጌታን ተወዳ ጌታን ይወዳለሁ አሜን ጌታን ይወዳለሁ አዎ ሀ አዎ ጌታን መሰከረኝ ታላቅ ልጅ ምን ችግሩ እኔ ሀ አለ እዚህ አዋሳ ውስጥ ይሰራል ግን ምንም ውጤት የለም ሀ ምንም እስራ ከጌታ ጋር ያለው ጉዳይ እንዴት ነው? ምንም ከጌታ ጋር የለውም። ምን ጌታን ትቀበላለህ ብዬ አንድ ከኔው ጋራ እንደ ቤተሰብ ሆኖ የሚጸልይ ሰው ካመጣ በኋላ ያንን የሚጸልየውን ሰው አይቶ ልክ ሌላ ሆኖ ጣላት ሆኖ እኔንም ተጣልቶኝ ከቤት ወጥቶ ሄደ። ከዛ በኋላ ሳይደውልልኝ ምን ሳይልልኝ አንድ አመት ከቆየ በኋላ ደሞ አሁን በቅርቡ እኔ ዝም ብዬ እየጸለይኩ ወደ ጌታ አለቅሳለሁ። በህይወት ደስ ይበልክ። አሜን። በጉባኤ ወመተ እንደማንሶ ባይኔ ካየ እንጂ እኔ አንተ ባይኔ አሁን ማይክ ጌታ አሳየኝ ታላቅ ልጅን መንፈስ ይሁን በጌታ ፊት ታላቅ ልጅን ሴት ቢትን ትምብቱን ከደለ ታላቅ ልጅን ልጁ በጌታ ቢትን ትምብቱን ከደለ በጌታ እንዳይሆን ታላቅ ታላቅ አታክ የሚያደርግ ምንጩን አሳየኝ እኔ እኔ ይቀበላለሁ ይቀበላለሁ ይበቀላለሁ ይበቀላለሁ አርሲ ነገሌ ያለውን አጋንንት አርሲ ነገሌ ከተማ ውስጥ ያለውን አጋንንት ድግምት ደጋሚዎችን ሁሉ ይበቀላለሁ yes ደስ ያለው ለጌታ ክብር ይሰጣል እነሆ ቅድም ቢያለው ቀሳልክ ቢንጂ ከተማ ላይ ያለው ጠንቋዮችን አያለሁ እድለኛ ነህ አሜን ከዚህ ጉባኤ መካከል ሚቀናሶ መንፈሳዊ ቀናሶ ايه كرتون وسط ياله زاري ينيكن نو يكرتونو دومو مچا اندسنا بالبيتو تينو هيبوتو نغرو كل يتفتا نو زرغو جوچاچو اندي يونا امين كزي كبي انت ستيت انت كاله بنانته زر منظر كله سلام يونا امين اسي اني كاله كله سلام اني كاله كله سلام اني كاله كله سلام اني كاله كله سلام اني زاري صلي الله بكيتا بيسوس زاري بولا بيتاچو سلام امين تداراچو سلام سلام منگداچو سلام سلام اوروچا سلام سلام اكيد سلام سلام نگري سلام امين اسي انا سلام بساندي سلام اسي سلام بساندي سلام بيسوس گدا ايبلاشن ايبلاشن بركوچو يملسال يملسال ايلاچو يتادسا امين اسي ايبلاشن ايبلاشن እሰይ እሰይ ተመርኩታ ይቀባሉ ቀን ነው አሁን ከዚህ በኋላ ለጌታ ሞን ይፈልጋለሁ ለጌታ ሞን ይፈልጋለሁ ወይ ጉድ ስንት አመት ተመርኪከ አልቅሽ አልቅሽ ቀኑን እየጠበቀ ነው ለካስ ቀኑ ዛሬ ነው ለጌታ ክብር ጭብጨባ ለታ ጉባኤ እሰይ ይገባሃል ለልታ በደም ስሙን የቀባቱ አይነትም ይለያል አከዲ ይለያል እኛ ጌታ ሲቀባኝ ይመስለኛል ትንብት ተናገር በፈውስ አገልግል ይመስለኛል እሱ ጌታ ግን ብሎኛል ጠንቋይ ላይ ሾሚያለ ደፍተራ ላይ ሾሚያለ አሜን ከተማ ላይ አይቀመጡ አሜን ልጆችን ትወርሳለህ አሜን ባለቤት ላይ ያለው በሽታ አሜን እስቲ አሜን አሜን ጉባኤ ቆሞ ያጨበጨበ ነው የሚቀባው ለጌታ ክብር ጭብጨባ አለታ እሰይ አለልታ ጭብጨባ ለጌታ ሳልወድዬ ወደድገኝ ሳልበርጽዬ በረዝገኝ በከበረው ደምገዝ እንዳው ልጆች ከፍ ይበሉና አበሳዬን አራክም ቀንበሬን ሰባበርገው ፍቅርህን እኔ ልዩደ ስምህን ዳሞገ ፍቅርህን እኔ ልዩደ ስምህን በልታ ሳልወድዬ ወደድገኝ ሳልበርጽዬ በረዝገኝ በከበረ ወደ መገዘ እንዳው ልጅ ካረከ አበሳዬን አራክም ቀንበሬን ሰባበርክ
ፍቅርህን አደለዩነ ስም ሃሌሉያ ቁጭ ብለህ ሲያነ ኢየሱስ ጌታ ነው አሜን ለሰው የማይቻል እግዚአብሔር ይቻላል ድንቁ ኢየሱስ ድንቅ ያደርጋል ከዛሬ በኋላ ምርኮ ይመለሳል አሜን ኃይል ይታደሳል አሜን ታሪክ ይቀየራል ይቀየራል ይታለ ያሁን መጽሐፍ እዚህ ጋር እስቲ ያ ነገር ምን ነበር የጻፈው እዚህ ላይ እዚህ ላይ የጻፍኩት የዛኔ በአገልግሎት ዘመን አንዳንድ ወጀቦች አንዳንድ ፈተናዎች የሚኒጡ ነበሩና እግዚአብሔር አምላክ ሆይ ለኢትዮጵያችን ለሀገራችን የሰጠሁን ታላቁ ነብይ የሚኒጡ ወጀቦች የሚኒጡ ግለሰቦች ከአጋንንት ከተለያዩ ነገሮች የሚመጡትን ከኢሳይያስ ትንቢተ ኢሳይያስ ምዕራፍ 41 ከቁጥር 8 ጀምሮ እስከ 13 ያለው ስለ እስራኤላውያን ያወራል ያንን ስለ እስራኤላውያን የሚያወራውን እኔ ደግሞ ቀጥታ ላንተ እንደሆነ አድርገህ ነጥቦቹን እዚህ ላይ ጽፌያለሁ አሁን ባነበው እንደው ደስ ይለኛል እሺ የዛሬ 6 አመት ብያቸዋለሁ ቀን ሰኔ 24 10ኛ ወር 2010 አመተ ምህረት አርሲ ነገሌ ውድ ነብይ እስራኤል ዳንሳ ሆይ በጥንት ነቢያት አንደበት ስለ አንተ ወይም ስለ እስራኤል ህዝብ እግዚአብሔር የተናገረው የትንቢት ቃል ላንተም ላስተውስ ወደድኩ ስለዚህ ከትንቢት ኢሳይያስ ምዕራፍ 41 ከቁጥር 13 ከ8 እስከ 13 ያለውን ለማስተውስና ለመደገፍ ፈለኩ ነገር ግን አገልጋይ እስራኤል ሆይ ህዝቤ እንድትሆን የመረጡህ የወዳጄ የአብርሃም ዘር ነህና አትናወጥ ከምድር ዳርቻ አመጣሁህ ከአራቱም ማዕዘን ጠራሁህ አገልጋዬ ትሆናለህ ብዬ መረጥኩህ እንጂ አልጣልኩህም ስለዚህ አትናወጥም ይላል ቁጥር 9 አሁን ያነበብኩት ነው ቁጥር 10 ደግሞ ምን ይላል እኔ ካንቴ ጋር ነኝና አትፍራ እኔ አምላክህ ነኝ ተስፋ አትቁረጥ እኔ አበረታሃለሁ እረዳሃለሁ ድል ነሽ በሆነ ክንዴ ደግሞ እደግፍሃለሁ በ11ኛው ቁጥር ደግሞ ምን ይላል በአንተ ላይ የተቆጡ ሁሉ ተሸንፎ ያፍራሉ አንተንም ለመጉዳት የሚነሱ ጠፍተው እንዳልነበሩ ይሆናሉ ጌታን አመስግኑ በልልታ በጭብጨባ ኢየሱስ ጌታ ነው አሜን ነገሬ አይበላሽም ህይወቴ አይበላሽም ህይወቴ አይበላሽም በዛሬ ግን በመጸለይ ጸሎት ጌታ እግዚአብሔር ነገን ሁሉ ቦታ ያስይዛል አሜን በርግጥ አንተ አትዋረድ አሜን እስኪ አልታሰርም አልታሰርም አልያዝም አልያዝም ነገሬ አይበላሽም ነገሬ አይበላሽም አንድ ሰው አየሁ ሁለት ሰው አየሁ ሶስት ሰው አየሁ አራት ሰው አየሁ አንተ በህይወት ቂማቲዝም ነገር አታውቅም እንጂ አንተ ኳላ በኩል ያለው ጉዳይ ሁሉ በየጊዜው አንተ ካንደኛ ወጣው ሲት ሌላ ወጥመት ኦነት ነው እኔ ዛሬ ጸልያለሁ አሜን ድጋሜ የቤታችን በረከት የሚበላ ይህ መንፈስ አሜን ላይ እንደሳ ጸልማ ይሰበራል አሜን ኃይል ይታደሳል አሜን ጌታ መልካም ነው አሜን እጃችሁን ከፍ አድርጉልኝ ከዛሬ ቀን ጀምሮ እንዲህ ይሆናል አሜን ስላንተ እሱ ይዋጋል አሜን ስላንተ እሱ ይዋጋል አሜን ስላንተ እሱ ይዋጋል አሜን እሺ ስለኔ እሱ ይዋጋ ብሎ ስለኔ እሱ ይዋጋ እሺ ከዛሬ በኋላ በሲ ከዛሬ በኋላ የኔ ህይወት የኔ ህይወት እምልሽ ነው ቆይ እኔ ምን ሰላማዊ ሰላማዊት ሰላማዊት የወንድሜ ልጅ ነበረች የወንድሜ ልጅ ነበረች ለማ አባቷ ነው ወንድሜ ነው ለኔ ሰላም እሺ የነ ያለችሰ አሁን እሱ አባቷ ማለት ነው ለኔ ሶስተኛ ታላቅ ወንድም ነው በሱ ሞት ሀዘን ተቀምጨ ካለሁበት ነው ወደዚህ የመጣሁት ዛሬ ግን ለአንተና ለመጨረሻ ጊዜ ከጠላተና ከኔ ክስ መካከለ ያለው ጉዳይ ላይ እግዚአብሔር የመጨረሻን ፍርድ ይበይናል
ውሳኔውን ተቀብዬ መዝገቡን ዘግቼታለሁ ብዬ ትላንትና ወጥቼ ነበር። ዛሬ ክሱ ተመልሶ ዘመን ደርሷል። ዘመን ደርሷል። ግዜ ደርሷል። ግዜ ደርሷል። የዛሬ 15 ቀን የዛሬ 15 ቀን ለምስጋና ይመለሳለሁ። በምስጋና ይመለሳለሁ። ይሄን በምስጋና እንገናኛለን። ደስ ያለው ለጌታ ክብር ጭብጨባ አለታ። ሶስ ይገባሃል ክብር። ሃሌሉያ አሜን። ጌታ ሆይ ጌታ ሆይ እባክ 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 ዘርግጅሽን ድጋሜ ከመንቀሳቀስ ድረስ ያንቺ ጉዴ ሁሉ የከበደ እንዲሆን የመጨረሻ ማተም አረብ አሜን። ባለሽን ፈታው አሜን። እንደማ ተሰበረ አሜን። ሂጅ ባለሽ ይዘሽ ነይ። ለጌታ ክብር ጭብጨባ ልታለ ወይ? ይገባሃል ልምጻ ጭብጨባ ለጌታ። አልሻም ሌላ ሌላ ነገ ምኞቴ አንተ ብቻ ማን የበላይ ሆነ። አሜን። ወደ ገዳም ገብቼ ማየው ሰው አለ? ምንድን ነው ገዳም ውስጥ? ገዳም ውስጥ ያ ኦርቶዶክስ ነኝ። ብዙም ጊዜም ገዳም ውስጥ ሄዳለሁ። አንቢት ዝምሽ ነው? አንቢት ልጄ ነው። የት ነው ለሱ? እሱ አባቱ ጋር ነው። እና ድጋሚ አትገናኙም? አንገናኝም። ወስነሻል? ሌላ ገባሽ? አላገባም። ምናስ? እኔ እንጃ እንደ እግዚአብሔር ፍቃድ ይሁን። ደርግጅሽ ምህረት ምህረት ልጄ ነች። ልጄ ነች ምህረት። ሳሙኤል ሳሙኤልም ልጄ ነው። እናት በመለየት የለባችሁ ጊዜያችሁ አይደለም። ተለያያችሁ ከባለሽ ጋር ሽማግሌ የላችሁ? ሽማግሌም ፍርድ ቤትም አቅቶን ነው። በቃ ተለያየ ነው። አሁን የጌታ ጊዜ አሁን እንዲህ በይ። የጌታ ጊዜ ደርሷል። አሁን እሺ አሜን። የጌታ ጊዜ ደርሷል። አሜን። የጌታ ጊዜ ደርሷል። አሜን። ራሽ ደውለሽ ባለቤትሽን ሶሪ በይና ከሶን ወጥ ጀምራለሽ። ደስ ያለው ለጌታ ክብር ጭብጨባ አለታ። ከፍ ያለው ለጌታ እንዳንተ ያለ ከቶ የለምና በሰማይ በምድር አልተገኘም። ይብዛል ዛሬ ምስጋና፣ ይብዛል ነገ ምስጋና፣ ይብዛል ዛሬ ምስጋና፣ ይብዛል ነገ ምስጋና። እንዳንተ ያለ ከቶ የለምና። ሃሌሉያ አሜን። ጭን ጊዜ አንቺ ብታልፊ ባለቤትሽ ወደ ቤት ማስገባትች ባለቤትሽ ወደ ቤት አንቺም ከሱ ጋር ነውሽ አንድ ቢሆን ከዛሬ በኋላ ቤትሽ ሰላም ይሆናል። ህይወት መልካም ይሆናል። አሜን። እኔ ጌታ ብዙ ጉዳይ ያሳየኛል። አንቺ በሁሉም እሺ በይ። ሽማግሌ ማያስፈልግም፣ ሌላ ዳኛ ማያስፈልግም፣ ክስም ማያስፈልግም። ከዚህ ግቢ ወጥተሽ ደውለሽ ከሶስት ቀን በኋላ ቀጥሮ አስይዥና አገኘ። እሺ ቻው። ባልሽ ይዘሽ ደስ ያለው ለጌታ ክብር ለታ ጭብጨባ። ክብሩ ሰማያትን ሸፍኖ ምስጋናው ምድርን ሁሉ ሞልቷል። ውበቱ እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ እልልታ ጭብጨባ ሲ አቤት አቤት እንደ እግዚአብሔር ያለ